የአለርት ሆስፒታል ከተመሰረተ 90 ዓመት ያስቆጠረ ቢሆንም በዛሬው ዕለት 4 ትልልቅ የኦፕራሲዮን ክፍሎችን አስመርቋል። እነዚህም የኦፕራሲዮን ክፍሎች በተለያዩ የህብረተሰብ ክፍሎች በተለያዩ ህመሞች ለሚጠቁ በአመት ውስጥ ከ10 ሺ በላይ ለቀዶ ህክምና አገልግሎት ይውላሉ። በተለይም ደግሞ ህጻናት ላይ የላንቃና የከንፈር መሰንጠቅን ችግር በከፍተኛ ሁኔታም እንደሚፈታ ነው የተነገረው። ይሄ አሁን ያለብንን የአልጋ የኦፕራሲዮን አልጋ እጥረት ጋር ተያይዞ ውዝፍ ወረፋ ባክሎግ የምንለውን በጣም በጣም ይቀንሳል ብለን ተስፋ እናደርጋለን። አሁን አለርት በአመት እስከ 10 ሺህ ዋና ዋና የምንላቸው ወይ ሜጀር ኦፕራሲዮን ይሰራል። አሁን ያንን ኦፕራሲዮን እጥፍ ለመጨመር ፍላጎት አለን። ከዚህ ደግሞ በተጨማሪ ዴኬር ሰርጀሪ ወይንም ደግሞ የውሎ ኦፕራሲዮን ለመስራት እየሞከርን ነው። የውሎ ኦፕራሲዮን ማለት እንግዲህ አንድ ታካሚ ከፍተኛ የሰመመን ሳይሰጠው የታመመው የሰውነት ክፍሉን ብቻ በማደንዘዣ በማደንዘዝ ኦፕራሲዮን እንዲያደርግ የመርዳት ይሄ ደግሞ ለህፃናት ተብሎ ለብቻ ለህፃናት የምንሰራበት ክፍል ነው የሚሆነው። በዚህ ምክንያት ህፃናት ከአዋቂዎች እኩል ያላቸውን የወረፋ ይቀርፍልናል ብለን እናስባለን። በፊት ይደረግ የነበረው እኩል ከአዋቂ ጋር ነው የሚወዳደሩት እነዚህ ህጻናት እና በዛ ምክንያት ባለችን 3 ኦፕሬሽን ክፍል ከ700 በላይ ባክሎግ ነበረን እና ያንን ባክሎግ ይቀርፍልናል ብለን እናስባለን። ይህ የከንፈር መሰንጠቅ ያላቸው ስናይ ፊት ላይ ያለ ነገር ስለሆነ እይታ ነው መጀመሪያ የሚስበው። ከዛም በተጨማሪ የላንቃ መሰንጠቅ ያለባቸው የመተንፈሻ ችግር ሊኖራቸው ይችላል። ጡት ሲጠቡ በአግባቡ ያንን የማግኘት ችግር ሊኖር ይችላል። በተጨማሪ ደግሞ የጆሮ ኢንፌክሽን፣ እነዚህ ነገሮች በተደጋጋሚ ያጠቃቸዋል ማለት ነው። የላንቃና የከንፈር መሰንጠቅ በተለይም ደግሞ ህጻናት ላይ የሚከሰተው ከእርግዝና ጊዜ ጀምሮ መሆኑን እየተናገሩት ዶክተር፣ ይህንን ለመከላከል ደግሞ በተለይም በእርግዝና ወቅት እናቶች በሕክምና የሚሰጣቸውን ተገቢውን ክትትልና ሕክምና ካደረጉ ህጻናትን ከከንፈርም ሆነ ከላንቃ መሰንጠቅ መከላከል ይቻላል ብለዋል። ይህ ካልሆነ ደግሞ በተለይም ደግሞ ህጻናት ከልጅነታቸው ጀምሮ በእንደዚህ አይነት ሆስፒታል መጥተው ተገቢውን ሕክምና ካደረጉ ወደ ቀድሞ ጤንነታቸው ሊመለሱ ይችላሉ ብለውናል። ትምህርት ላይ ብሩህ ተሳታፊ እንዲሆኑ፣ አተነፋፈሳቸው የተስተካከለ እንዲሆን፣ አመጋገባቸው የተስተካከለ እንዲሆን እንሰራለን። ለዚህም እንግዲህ አብረን ኦፕራሲዮኑን ብቻ ሳይሆን የጥርስና የመንጋጋ ኦፕራሲዮን አቅማችንን ለማሳደግ የጥርስና የመንጋጋ ህክምና ክፍላችንን በአዲስ መልኩ እያደራጀን ነው። ስለዚህ ህክምናው መጀመሪያ እናቶች ላይ ነው መጀመሪያ የሚሰራው። ስለዚህ ለማርገዝ ብቁ የሆኑ በእድሜያቸው ማለት ነው እናቶች ሲኖሩ እነዚህ ከማርገዝ በፊት ወይም ፕሪኮንሴፕሽን ከምንለው ከዛ ነው መሰራት ያለበት። ተመጣጣኝ የሆነ ምግብ መውሰድ አለባቸው። የፎሊክ አሲድ ሰፕሊመንት የምንለዋለን፣ እነዚህ መውሰድ አለባቸው። ምክንያቱም ይህንን የከንፈር መሰንጠቅና የላንቃ መሰንጠቅ አቮይድ ማድረግ ወይም እንዳይከሰት ለማድረግ ማለት ነው። ወለዱ የሚያጋጥም ችግር ሲሆን በዓለም ላይም በተለያዩ ሀገሮች ይህ ችግር ይከሰታል። በሀገራችን በኢትዮጵያም ስንመለከተው አንዳንድ ጥናቶች ላይ ከ700 ህጻናት አንዱ ህጻን ላይ ይህ ችግር ሊያጋጥም ይችላል። ታዲያ ወላጆች ህጻናቱን በጊዜ ወደ ሕክምና ቦታ ከወሰዷቸው ጤንነታቸው ሊመለስ ይችላል። አለርት ሆስፒታልም እንደዚህ የሚያምር ኦፕራሲዮን ክፍል አዘጋጅቶ ህጻናቱን በመጠባበቅ ላይ ይገኛል። በቀንም ከ3 እስከ 4 ህጻናት ይህን ሕክምና እንደሚያገኙም ተነግሮናል።